አሜሪካ በኢራን የካሚካዝ ሰዋል ባይ አውሮፕላን ጥቃት ሶስት ወታደሮቿ መገደላቸውንና ሌሎች በርካቶች መቁሰላቸውን ተከትሎ ለኢራን ብድሩን የማይመልስ ወንድ ልጅ አይወለድ ስትል ማስጠንቀቂያ ሰታታለች ኢራን በበኩሏ በጥቃቱ ጄ የለበትም እንደ ጲላጦስ ከደሙ ጹህ ነኝ ስትል ነው ወታደሮች በኢራን ስሪቱ የሰዋል ባይ ጦር አውሮፕላን ካሚካዝ የተገደሉት በዮርዳኖስ ነው ይህ ሀውቲዎች በበኩላቸው አንድ ይት የእቀጫኝ መርከብ ማገታቸው ተገልጧል ይህ የመርከቢቱ ስም የጋላክሲ ሊደር ካርጎ መርከብ ናት ሄዝቦላ ኃይሎች በበኩላቸው የመጀመሪያውንና ኢራን ስሪቱን የፎልክ አንድ ሚሳይል እስራኤል ላይ መተኮሳቸው ተገልጧል ይህንን ርእሰ ጉዳይ በአለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ የአሜሪካ ባለስልጣናት ዛሬ ይዙት ይጨብጡት ጠፍቷቸው አይጥሞቷን ስትሻ የድመት አፍንጫ ታሸታለች ሲሉ የቡና በረካቸውን በዛቻና በፉከራ አሳልፈው የተባለው ተባለው የአሜሪካን ሹማምንት እንደዚህ እሳት አልብሶ ሳት ያስተፋቸው ደግሞ ኢራን በድፍን የመካከለኛው ምስራቅ ቀጠና ምድር የያዘችው የከፋና ከባድ የእሳት ማራገብ ግብር ነው በተለይም ደግሞ በምርጫ የጦፋ ፎከከረ ቃላቶቻቸው ሳይቀሩ እየተቆራረጡባቸውና በማይምረው የእድሜ ክፉ ጫና ፀሐይ ነፋሱ በጠንቀኛነት የቆሙባቸው የሚመስሉት የአሜሪካው ፕሬዚደንት ጆ ባይደን ኢራን በዮርዳኖስ ለተገደሉት የአሜሪካ ወታደሮች ሙሉ ትለብሳት ትለብሳታለች ነው ያሉት አዛውንቱ ሰው የኢራኑ ካሚካዜ ሰዋልባ የጠር አውሮፕላን ከሰማይ የእሳት መርዙን ተፍቶ የገደላቸው የአሜሪካ ወታደሮችና ቁስለኞች ጉዳይ እስከኒኩለር ጦር መሳሪያ ድረስ ለበቀል ጥማችን የምናረካበት ሊሆን ይችላል ሲሉ በጽኖ አስጠንቅቀዋል በዚሁ ጉዳይ ማብራሪያ የሰጡት የቀድሞ የተባበሩት መንግስታት ድርጅት የጦር መሳሪያ ፍተሻና ቁጥጥሩ ሰው የነበሩት ደቪድ ኦልብራይት ኢራን የዚህን ያህል ነገር በአፍንጫ ይዛ እንድታናፍር የሚያደርጋት የሌላ የምንም ሳይሆን የሰራችውን የኒኩለር ጦር መሳሪያ ተማምና ነው ሲሉ አሳይተዋል አሜሪካ በአሁኑ የአሜሪካ ወታደሮች መገደል በቀጥታ ኢራን ላይ ጦርነት የምትከፍት ከሆነ ደግሞ አለቀ ለኦትሮም ውስጥ ውስጡን ሲፍግና ሲጋጋም የነበረው የመካከለኛው ምስራቅ ቀጠና ምድር እሳቱ ይቶግና ሰማይን ይልሳል ክፉኛ ሙጦ የነበረው ምባጭ ሁሉም ይፈርጣል ያ ሆነ ማለት ደግሞ የአለም ብሪተኛና ምክር ቢሉ ተክሳስ ከመጤፍ ያልታያቸው ወዲያም ከውሸትና ክህደት በስተቀር የማያውቁት ፖለቲከኞች አንድም ያበጠውና የቆረበጠው ልባቸው ይሟሽሻል ሁለትም ደግሞ ይህች አለም ይዘዋት እየጎተቱም እየገፉም እንደ እሳት ራት ከእሳቱ ቶኒ ማግዷትና ያርፋሉ ማለት ነው ይህን ያዘልን ይሏል ኢትዮጵያውያን በመካከለኛው ምስራቅ ቀጠና የአሜሪካ ማእከላዊ ዝ ባወጣው መግለጫ ደግሞ ከተገደሉት ሶስቱ የአሜሪካ ጦር ኃይል አባላት ውጭም ሀ አምስት ወታደሮች ክፉኛ መቁሰላቸውን አስታውቋል እኒያ በቀድሞው የተባበሩት መንግስታት ድርጅት የኒኩለር ተቆጣጣሪ ተቋም ዋናው ሰው አልብራይት አዚህም መለስ ሲሉና እንዲህ ይላሉ ኢራን የኒኩለር ቦምብ ለመታጠቅ የቀራት ቢበዛ አምስት ወራት ት ብቻ ነው ሲሉ ይጠቅሳሉ እናም ቃሉ ኦልብራይት የአሜሪካ መንግስት ከዚህ በኋላ ለኢራን ጥርት ያለ አቋሙን ሳይሆን መልእክቱን አፍንጫዋ ሊነግራት ይገባል ሲሉ ባይደንን በሌላ የጥሪ ደውል ቀስቅሰዋቸዋል ይሁንና እድሜ ያስጎነበሳቸው ሰው ጆ ባይደን በዚያ ሊነድ ሰበብ በሚፈልገው የዚያ ቀጠና ምድር እሳት ላይ ይብሱን ቤንዚን ይቸልሱበት ይሆን ወይስ ሌላ የጉድ የማአት ድርስር ጉዝ ደመናና ሳተገሞራ የተፋጠጡበት አስፈሪ ወቅትና አጋጣሚ ባይደን ዛሬ ለህዝባቸው ባስተላለፉት መልእክታቸው በሦስቱ በሶስቱ የአሜሪካ ወታደሮች ሞት ክፉኛ ማዘንና መበሳጨታቸውን አስታውቀዋል በኢራን ስሪቱ የሰው አልባ የጦር አውሮፕላን ጥቃት የተፈጸመበት ስፍራ ሶሪያና ዮርዳኖስ በሚዋሰኑበት ድንበር ነው አሜሪካ በዚያ ስፍራ ከ 3 በላይ ወታደሮቿን ማስፈሯ ሲገለጥ ይነበባል ከዚሁ ከዛሬው የሰዋልባ የጦር አውሮፕላን ጥቃት በስተጀርባ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ መኖራቸው ይነገራል በመካከለኛው ምስራቅ ቀጠና በተቀጣጠለው ውጥረት ኢራኑ መንፈሳዊ መሪ ሚናይ የጎላ እንደሆነ ዘንድ ይገለጣል ይህ አሜሪካ ህጋውጮች በበኩላቸው የሀገሪቱ ወታደሮች በዮርዳኖስ ምድር መገደላቸውን ተከትሎ ኢራን አሁኑኑ ትመታ ሲሉ በባይደን አስተዳደር ላይ ጫናቸውን አበርትተዋል የተባለው ባይደን በበኩላቸው የሀገራቸውን ህጋውጮች ጥቂት ፋታና እርጋታ ይኑራችሁ ሲሉ መማጸናቸውም ነው የተሰማው ኢራን በመካከለኛው ምስራቅ ቀጠና ረዥም እጇና ተቀበዝባዥ ምላሷ የፋታ ረፍታቷል ሲሉ የሚያብጠለጥሏት በርክተዋል ኢራን በጋዛ ሰርጥ የእስራኤልን ጦር ኃይል ጥቃት ሰቅሶ ለሚዋጋው ሐማስ የአልቋሳም ቤርጌድና ና የአልአክሳ ሰማዕታት ቤርጌድ ኃይሎች ወዲህም በዚያው አቅራቢያ በሊባኖስ ና ምድር አድፍጠው እስራኤልን ለሚተገትጓት የህዝቦላ ኃይሎችና ወዲያም ደግሞ በኢራቅና አሁንም በሶርያ ፍንጫቸውን ቀብረው ለመሸጉት የካታይ በህዝቦላ ና ሌሎችም እንዲሁም ከ2209 ኪሎ ሜትር ርቀት ላይ በቃይ ባህር ዶፋቸውን ለሚያወርዱት የየመን የመንሐውቴዎች እዚህ ቀረ የማይባል የወታደራዊ ድጋፍ መስጠቷ ይነገራል ኢራን ይህ ሊባኖሱ ሀዝቦላ በበኩሉ ትናንት በእስራኤል ላይ ለመጀመሪያ ጊዜ ኢራን የሰራችውን ፎልክ አንድ መዘዘኛ ሚሳይል መተኮሱ ተነግሯል ሕዝቦላ በእስራኤል ላይ ያስወነጨፈው ሚሳይል 50 ኪሎ ክብደት ያለው ነው ሕዝቦላ ያንን መርዘኛ ኢራን ስሪቱን ሚሳይል የተኮሰው ከሐማሱ የጥቅምት 7223 ቀዳሜ ቅዳሜ ቀን ማለዳው ጥቃት በኋላ ለመጀመሪያ ጊዜ ሲሆን ይህ ህዝቦላው ሚሳይል ኢላማ ያደረገው በጎላን ኮረብታማ ስፍራዎች ነው ሕዝቦላ ከዚያም ውጪ በጣም በርካታ ጭርርቀት ሚሳይሎችን ማሶን ጫፎ ነምነው ዘገባ አተተው እንደ አረብ መገናኛ ዘገባ ታዲያ ህዝባውላ በጎላን ግዛት ኢላማው ያደረገው የማ አልጎላን እንደነበር ሲገለጥ ሚሳይሉ በትክክልም ኢላማውን ማደባየቱን ያስታወቁት ህዝባውላ ለጥቃቱ ማላፊነቱን መውሰዱን ገልጧል የህዝባውላ ኃይሎች ከጥቅምት ሰባቱ የሐማስ ጥቃት በኋላ እስከተናንትና ቀን ድረስ በእስራኤል ላይ ሲጠቀሙ የነበረው ቀን ሚሳይል እንደነበረና አሁን ግን ለመጀመሪያ ጊዜ የኢራኑን ያ አንድ ሚሳይል መተኮሳቸውን የተሰማው በኢራን ከሚደገፉት የመካከለኛው ምስራቅ ቀጠና ግዙፍ ኃይሎችና ታጣቂዎች የሐዝቦላ ኃይሎች በጎላን ኮረብታማ ስፍራዎች በእስራኤል ላይ ጥቃት መፈጸማቸው ሲገለጥ በዚያው ጥግ ያሉት የካታይ በሐዝቦላ ኃይሎችን በዮርዳኖስ ምድር በአሜሪካ የጦር ማዘዣ ላይ ጥቃት ፈጽመው የሶስት ወታደሮችን ግዳይ መጣሉና ከ5 በላይ ወታደሮችን ማቁሰሉ ሌላ ሳይሆን ከምስሩ የተነቀለ ፈንጅን በጥርስ የመንከስ ያህል ሆኖ ተመንዝሯል አዣንስ ፍራንስ ፕሬስ ሰራጨው ዘገባው ደግሞ 2029 ኪሎ ሜትር ርቀት ላይ ያሉት ይህ የመንሃው አንድ የቃጫይ መርከብ ማገታቸውና የመርከቢቱን ሰራተኞች እግር ከወርች አስረው ማስቀመጣቸውን አሰምቷል ያገቷትን መርከብ የሀገር ውስጥ ጎብኚዎች ጎበኟ ዘንድ ወደ ቱሪዝም ሀብት ጎራቸው ቀላቅለዋታል ታልምን የተባለው ይህ የመንሃው ዛሬ የዚህ መሰል የድል ስኬት ያስመዘገቡት ደግሞ ከሁለት ወራት የሰቅለሰቅ ትግል በኋላ ሲሆን የታገተቿ የቃጫይ መርከብ የጋላክሲ ሊደር ካርጎ መርከብ መሆ ሆኗን ተገልጧል ሐውቲዎች ከፍልስጤማን ጋር አንድነታችንን በገለጥንባት ብርቱ ትግላችን ያተረፍና ሲሉ ያገቷትን መርከብ በሳምንት አምስት ቀናት ጎብኚዎች እንዲያይዋት አስተዋውቀዋታል ይህ ሐውቲ ባለሥልጣናት በሰጡት ዝርዝር ማብራሪያ ይህ አሁኑ የመርከቢቱ መታገት ኩራታችንና ክብራችን ነው ሲሉ በፈንጠዚያ ገልጠዋል በዚያች በሐውቲዎች በታገተቸዋ የእቃጫይ መርከብ ላይ 25 አምስት ሰዎች መኖራቸው ሲነገር ሰዎቹ የፊሊፒንስ የዩክሬንና የቡልጋሪያ ዜግነት ያላቸውና ሌሎቹም ይህ ጌታ ዜጋን ዜጋ እንደሆኑ ያልታወቁ ብዙ ሰዎች መኖራቸው ተነግሯል ይህ የጋላክሲ ሊደር የዕቃጫይ መርከብ የእንግሊዙ ኩባንያ ንብረት መሆኗና በእስራኤላዊው ሀብታም ነጋዴ ስር ያለች መሆኗን የተሰማው በዚያች የታገተቿ የዕቃጫይ መርከብ ጉብኝት ያደረጉ ጎብኞች እንዲህ ሲሉ በፈንጠዚያ ዘምረዋል ጋድ ኢዝ ደስቱ አሜሪካ ደስቱ ኢስራኤል ከአለም ጫፍና ጫፍ ወንጀሏ ገዝፎና ሰፍቶ የሚነገርባት ኢራን በበኩሏ የአየር መከላከያዋን በከፍተኛ ደረጃ ማዘጋጀቷና በተጠንቀቅ መቆሟ ተገልጧል ይህ ይህ አሁኑ በአሜሪካና በኢራን መካከል ገዝፎ የመጣው መዘዝ የሶስተኛውን የዓለም ጦርነት የመታረጃ ሰይፍ የማውጣት ያህል ሆኗልምን የተባለው በመካከለኛው ምስራቅ ተደማጩ የዜና ተቋም አልሁዳት ባሰራጨው የዛሬ ሰበር መረጃው ይህ ኢራን ባለስልጣናት የአየር መከላከያቸውን በከፍተኛ ከፍተኛ ደረጃ በተጠንቀቃ ቁመዋል ነው ያለው ለወትሮም ባይደንን በቁሙ የሚያንቀላፋ በሚል ትችትና ዘለፋ የሚያጠለጥሏቸውና ዛሬ በጦፈው የዳግም ፕሬዚደንታዊ ምርጫ ዘመቻ ላይ ያሉት የሪፐብሊካን ፓርቲ ውጩ ተፎካካሪ ዶናልድ ትራምፕ በበኩላቸው አሁን አለም በሶስተኛ ዓለም ጦርነት የመጨረሻ የገደሉና ይህ እሳቱ አፋፍ ላይ ተንጠልጥላለች ሲሉ አስጠንቅቀዋል ትራምፕ እኔ ፕሬዚደንት በሆን ኖሮ የዚህ መሰሉ ጥቃት ቢሉ ግጭት መፈጸም ቀርቶ አይታሰብም ነበር ሲሉ የባይደን እንዳ ከማነት በተለመደው ስላቃቸው ለምጠዋቸዋል ባለፈው የአውሮፓውያኑ የ223 ዘመን ጥቅምት 7 ቀዳሜ ቀን በእስራኤል ላይ ሐማስ ዘግናኝ ጥቃት ከፈጸመበት ጊዜ አንስቶ የመካከለኛው ምስራቅ ቀጠና ምድሩ ቢሉ አየሩና ባህሩ የኮሶና የአሲድ ወዲያም የመርዝ ብጥብጥ ሆኗል እስራኤል በሉዓላይነቷ መደፈርና በዜጎቿ ዘግናኝ እልቂት የተነሳ ለበቀል ስትዘምት የጋዛት ሰርጥን ምድር የመቃብር ስፍራ አድርገዋለች ነው የሚባለው ይህችን አለም ስለትዝብት ከዳረጓት አሳዛኝ ታሪኮችን በጋዛ ሰርጥ የሚ ታየው የቀብር ስርዓት አንድ ሆኗል ያውም ክቡሩ ፍጥረት የሰው ልጅ ያለበደሉ ህይወቱን አቶ በሰው ልጆች መዳፍ በሚታፈሳፈር በስሱ መቀበሩ ነው ጦርነት ማለት ይሄ ነው ድሃ አመለካከት እንዳላቸው እንዳንዳንዶቹ አፍሪካ ሀገራት ፖለቲከኞች ሊገቡበት ቀርቶ የማያልሙት ነው እስራኤል በዚያ የሐማስ ጥቃት ከፍልስጤማኑ የምሰማው ሙሉ በሙሉ ሽብርተኛነትን የሚደግፍ ነው ስትል አሁንም ለከፋ በቀል ዝታለች የፋታህ ንቅናቄ አባሉና የፋታህ ማእከላዊ ኮሚቴ ዋና ጸሐፊ ራጁ በሰጡት ማብራሪያ የጥቅም ሰባቱ የሐማስ ጥቃት ቃል በቀል በትል ኦፍ ሄሮይዝም አንድ ወር ኦፍ ዲፌንስ ሲሉና ሲያሞካሹት ከዚያም አልፎ የፍልስጤማኑ ጠቅላይ ሚኒስትር መሐመድ ሻታዬ የሐማስን ጦርነት ትግል ማለታቸውና እስራኤልን አሸባሪ ማለታቸው ወዲያም ደግሞ በዚያ ትግል ውስጥ የፍልስጤማን ዜጎች መብትና ግዴታቸው ነው ብለዋል አሁን ታዲያ የፍልስጤም ባለስልጣናት በተለይም በዌስት ባንክ ያለው የፋታ ንቅናቄ መሪዎች በይሁዳና በሰማሪያ የሽብር ግብር እንዲስፋፋ ይገፋፋሉ ሁሉን የፋታ የፋታህ ንቅናቄ ፓርቲ ባለስልጣናት ባንድ ቃል ቀጣዩ ውሎ ሳያድር የሚፈጸመው የፈንጂና ሌላው ዘግናኝ ጥቃት በዌስት ባንክ ይሆናል ሲሉ ዝተዋል አሁን አሁን የተቀጣጣይ ፈንጂ አለያም መጥፋትን ግብር ለመፈጸም ፈንጂ ሲቀብሩ በኢስራኤል ጦር ኃይል ከተገደሉት እንደነ ኒሚር አቡ ሙስጠፋና የ14 ዓመቱ ያዛና መሰሎቹ በወላጆቻቸው በፍልስጤማኑ ዘንድ ሰማዕታት በሚል የሞገሳና የዘላለማዊ መንግስት ወራሽነት ክብር ተሰጥቷቸዋል ሲል ዝ አሜሪካንስ ዲፋክታተር በሰፊ ተነትነዋል ይህ ባንድ እንዳለ እስራኤልና ግብጽ ዛሬም በመረረና በከረራ ተካር ውስጥ መሆናቸው ተሰምቷል በተለይም ደግሞ ግብጽ በራፋ መተላለፊያ ለጋዛ ሰርጥ የሚላ እርዳታ ለራሷ ታደርገዋለች በሚል ከእስራኤል ክስ ቀርቦብኛል ስትል የግብጽ ባለስልጣናት በእስራኤል ያሉትን አምባሳደራቸውን ከካይሮ ለማስወጣት በጦፈ ክርክርና ውይይት ላይ መሆናቸውን የወልስትሪት ስትሪት ጆርናል ዘገባ በስፋት ያትታል ባለፈው ረቡዕ ደግሞ የግብጹ ፕሬዚደንት አብዱል እስራኤል ለጋዛ ሰርጥ የሚላከውን እርዳታ ጥቅልል አድርጋ መከልከሏንና እንደ ምርጥ መላስ ለመጠቀሟ መወንጀላቸው አይዘነጋም በግብፅ ብሔራዊ የፖሊስ ቀን አከባበር ላይ ባደረጉት ንግግር አብዱልፈታ አልሲሲ በጋዛሰርጥ ሰርጥ እርዳታ እንዳይደርስ መከልከሏ ታጋቾቿን ለማስለቀቅ የያዘችው አቋም ነው ሲሉ ተደምጠዋል እስራኤል በራፋ መተላለፊያ የሚገኘውንና እነርሱ በፈር ዞን የሚሉትን የፊላደልፊን ኮሪደር መዝጋቷና መያዟ በግብፅ መንግስት ባለስልጣናት ዘንድ በተናቅን ስሌትና ስሜት እሳት ልብሶ እሳት ያጎረሰ ግብር ሆኖ ተቆጥሯል ነው የሚባለው በዚሁ በሁለቱ አገራት ውጥረት የተነሳም ከቅርብ ሳምንታት ወዲህ ኔታንያሁ በተደጋጋሚ ለአልሲሲ የደወሉትን ስልክ አልሲሲ ምላሽ ያልሰጡም ነው የተባለው ዝ ሚድል ኢስት ኦንላይን በዛሬ ሰበር መረጃው ይህ መካከለኛው ምስራቅ ቀጠና ምድር የጦርነት ቀለበት አስሯል ነው ያለው የዚያ ቀጠና እሳት የሚለኮስበት ፈርጀ ብዙ መነሾች እንዳሉትም ሲገልጥ መልክአ ምድሩን የእብዱሻ በትሪያ ሲያዘው ዋና ዋና ጉዳይ ደግሞ ከሃይማኖት እስከ ፖለቲካ ከመጣ ሐኒ ሀብት እስከ ደንበሩ ዝግብ ድህነት የውሃ ጥረት ሙስናና ደካማ አስተዳደር ስልቶች ይጠቀሳሉ ነው ያለው ግን የመካከለኛው ምስራቅ ቀጠና ምድር እሳት አለምን አሊያም ምድርን ለመላው ክፍሏ የሚተርፍ ዳፋ ያተርፋት ወይስ ከጨርሶ መጥፋት ይታደጋት ሁሉም ስቅልቅል ቋጠሮ እንጂ የመፈቻውሉ አይታይም ትንታኔ ዘገባውን ስናዘጋጅ በዋቢነት ሚረርን ዲጂታል ጆርናልን ዘ ታይምስ ኦፍ ኢንዲያን ኢየሩሳሌም ፓውስት አትላንቲክ ካውንስልን ተጠቅመናል